አሰላሙአለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሳዳም ቲዩብ ተመልካቾቼ እንዴት ናችሁልኝ? ሁላችሁንም በያላችሁበት ሰላማችሁን ያብዛላችሁ ብያለሁ። በአብዛኞቻችሁ ጥያቄ መሰረት ለአብዛኞቻችሁ የሚያስፈልጋችሁን ቤት፣ አፓርትመንት፣ ሪልስቴቶችን ይዤላችሁ እየመጣሁ ነው የምገኘው። ዛሬም እንግዲህ በአዲስ አበባ ከተማ ላይ ከትንሽ ዋጋ እስከ ከፍተኛ ዋጋ ያሉትን ስድስት የተለያዩ ቤቶች ይዤላችሁ መጥቻለሁ። እንግዲህ በ6,500,000 ብር ምን አይነት ቤት አለ፣ በ7,000,000፣ በ8,500,000፣ በ13 የተለያዩ አይነት መረጃዎችን ይዤላችሁ የመጣሁት ከቪላ ቤት እስከ G+2 ድረስ ነው። እስከ መጨረሻው አብራችሁን እንድትከታተሉ ጋብዛለሁ። እንግዲህ ያው ኢትዮጵያውያን አብዛኞቻችን እንግዲህ ያው መተባበር፣ መተሳሰብ የሚባለውን ነገር ያው በተግባር ማሳየት አለብን ብዬ አስባለሁ። ይህን ቪዲዮ በቅንነት ላይክ፣ ሼር እንድታደርጉ ጋብዛለሁ። እንዲሁም ለቻናል አዲስ ከሆናችሁ ሰብስክራይብ፣ እንዲሁም የደወል ምልክቷን ትጫናላችሁ። ከእናንተ ምንም አይቀንስም፣ ቅንነት ብቻ ነው የሚጠበቅባችሁ ማለት ነው። እንግዲህ ከእናንተ የማይቀንስ ነገር ለእኔ ግን የሚጠቅም ነገር እስከሆነ ድረስ አብዛኞቻችሁ ያው ከእናንተ የሚቀንስ እየመሰላችሁ ይመስለኛል። ላይክ ሳታደርጉ የምታዩላችሁ፣ እንዲሁም ሰብስክራይብ ሳታደርጉ የምትከታተሏላችሁ። ይህ ደግሞ አይጠቅም፣ በላይፍ ኤክስፒሪየንሳችንም የማይጠቅም ነገር ነው። ስለዚህ መለማመድ አለብን። በቃ ከኛ የኛ ለሰው ብርሃን መስጠት የኛን ብርሃን የማያጠፋው ከሆነ ስለዚህ ለሰዎች ብርሃን መሆን አለብን። ይህን ቪዲዮ የሚሰራው በተለያዩ መረጃዎችን አግኝቼ በጣም ብዙ ነገር ሰብሰብ አድርጌ ብዙዎች የሚፈልጉት መረጃ ነው ብዬ አስቤ እስከሆነ ድረስ ቪዲዮ ላይክ፣ ሼር በቅንነት እንድታደርጉ ጋብዛለሁ። በማንኛውም ቦታ ላይ ይህን ቅንነታችሁ እንድታሳዩ ለማለት ነው የምወደው። ቀጥታ ወደ መረጃው ነው የምገባው። ወደ ያበዛሁባችሁ ይቅርታ ብያለሁ። ቀጥታ ወደ መረጃችን እንገባለን። የመጀመሪያው መረጃችን ኮድ A32 እንግዲህ በአዲስ አበባ አቃቂ የአቃቂው ዓለም ባንክ ማለት ነው መድኃኔዓለም አካባቢ ያለ ነው። ካሬ 200 ካሬ ሜትር ላይ ያረፈ ነው። ቪላ ቤቱ እንደምትመለከቱት ነው። የእንጨት ቤቱ ነው። በጥሩ ሁኔታ አሁን ላይ መኖር የሚያስችል ነው። ዋጋ 7,000,000 ብር ነው የሚባለው። ድርድር አለው እንግዲህ እስክሪን ላይ ባለው ስልክ ደውሉልን። ቀጣዩ መረጃችን የሚሆነው እንግዲህ ፈጠን እያልኩኝ በየ30 ሰከንዱ ለአንድ መረጃ እያደረግኩ ነው ለእናንተ ያው ጊዜያችሁን ለመቆጠብ ያክል ይዤላችሁ የመጡ ያለሁት። ወደ ቀጣዩ መረጃችን ነው የምናልፈው። ቀጣዩ መረጃችን ኮድ A32 እንግዲህ በአዲስ አበባ ጽድት ብሎ የተሰራ ቪላ ቤት ነው። ዓለም ባንክ የአቃቂው ዓለም ባንክ ማለት ነው እዛ ላይ ያለ ነው። 240 ካሬ ሜትር ነው። ቪላ ነው፣ አዲስ ቤት ነው። በጣም ትልቅ ቤት ነው። ባለሶስት መኝታ ነው። ተጨማሪ ሌሎች የእንግዳ ማረፊያ፣ የልጆች ክላሶች አሉት። ዋጋ 13,000,000 ብር ነው የሚባለው። ያው እንደምትመለከቱት ነው፣ በጎን እስከ ጫፍ ድረስ የተሰራበት ነው። ሙሉ የአጥር ስራው ሙሉ ለሙሉ የተጠናቀቀለት ነው። በጣም ሀሪፍ የሚባል ዋጋ ነው። በዚህ ካሬ በዚህ ስፋት ያው አዲስ አበባ ላይ አሁን ላይ ያለውን ዋጋ የምታውቁት ነው የሚሆነው ማለት ነው። ክፍለ ሀገር ላይ እየተሸጠ ያለበት ዋጋ ነው። እንግዲህ ያው የዋጋ ይሄ ገንዘብ የመግዛት አቅም ደግሞ አሁን ላይ ያለውን የኢኮኖሚ ኢንፍሌሽኑን ያው የምታውቁት ጉዳይ ነው። እሱንም ግምት ውስጥ እንድታስገቡ ፈልጋለሁኝ። ሶስተኛው መረጃችን ኮድ A33 ነው። G+2 ነው። የቃሊቲው ዓለም ባንክ ነው ይሄም የሚገኘው። 94 ካሬ ሜትር ላይ ያረፈ ነው። 12.5 ሚሊዮን ብር ነው የሚባለው። ድርድር አለው። G+2 ነው ይሄም። እንግዲህ ያው በቃሊቲው ዓለም ባንክ ነው። እንግዲህ ያው ተመልካቾች ያለው የኢትዮጵያ ያለው የኢኮኖሚ ሁኔታ እንደምትመለከቱት ነው። አሁን ላይ ይህን ቦታ ብትገዙ የዋጋው ኢንፍሌሽኑ የዛሬ 2 ወር 3 ወር የተወሰኑ ብሮችን የሚያተርፋችሁ ነው የሚሆነው ማለት ነው። ባንክ ላይ ስታስቀምጡት ግን የተወሰነ ብሮች ያው ዲፕሪሽት እያደረገ ነው ማለት ነው። ይህ ከረንሲ ዲቫሉዌሽኑ ያው የምታውቁት ነገር ነው ማለት ነው። ዲፕሪሽት እያደረገ ነው አሁን ያለው ከረንሲ ማለት ነው። ስለዚህ ያው ምን ሪኮመንድ እንደሚደረግ ያው ለእናንተ ነው ማለት ነው። ምቶ ገዝታችሁ ንብረት ላይ ቤት ላይ ብቻ አይደለም በየአቅማችሁ ፕሮፐርቲ ላይ ብታደርጉ የተሻለ ነው። ያው ሁልጊዜ ምክሬ ነው። ቀጣዩ መረጃችን ኮድ A34 ነው። በዓለም ባንክ በአቃቂ ዓለም ባንክ ላይ ያለ ነው። በካርታ 193 ካሬ ሜትር ነው። በይዞታ 210 ካሬ ሜትር ነው። ዋጋ 10,000,000 ብር ነው የሚባለው። የምትመለከቱት አይነት የብሎኬት አዲስ ብሎኬት ቤት አለው። ከዛ ውጭ ደግሞ ያው በጎን ላይ ደግሞ ሌሎች ሰርቪሶችም አሉት። ተመልካቾች አሁን ይህችን ቪዲዮ ላይክ ማድረግ ወይ ደግሞ ሰብስክራይብ ሳታደርጉ ሰብስክራይብ ማድረግ ለእናንተ ምንም የሚጎልባችሁ ነገር የለም፣ ለእኔ ግን ይጠቅመኛል። ስለዚህ በሁሉም ቪዲዮዎች ላይ ሌሎችንም ተመልካቾች ተከታዩ። አብዛኞቻችን የዚህ አይነት ችግር የሚታይብን ኢትዮጵያውያኖች ላይ ነው። የኢትዮጵያውያን ቪዲዮ ስታይ የላይክ እና የሰብስክሪፕሽን ችግር አለ ብዙ ቦታ ላይ ማለት ነው። ያው ይጠቅማል ያልነውን መረጃ ነው ወደ እናንተ እያደረሰን የሚገኘው። ስለዚህ ያው በቅንነት እስኪ አሁን ላይክ አድርጉ። ላይክ አላደረጋችሁ አሁንም ሰብስክራይብ አደረጋችሁ ሰብስክራይብ አድርጉ። ለእኛ ስለሚጠቅመው ነው። በተለያዩ ግሩፖች ላይ ሼር እንድታደርጓቸው ከልብ እጠይቃለሁ። ወዳችኋለሁ፣ አከብራችኋለሁ። ቀጣይ እንግዲህ ያውን የኦልድ ቪላ ያለበት እድሳት የሚፈልግ ነው። ኮድ A35 ነው። በአዲስ አበባ እንደዚሁ ቃሊቲ ዓለም ባንክ ላይ ነው። እንግዲህ ከዓለም ባንክ አልወጣንም ዛሬ። 230 ካሬ ሜትር ነው። አፍርሶ ለመስራት ለተለያየ ነገር ይሆናል። ካሬው ሰፊ ስለሆነ 8,500,000 ብር ነው የሚባለው።
ያው በዚህ ዋጋ ላይ አዲስ አበባ ላይ አለ እንዴ የምትሉት ኖራላችሁ አለ እኛ ጋር እንግዲያው ከቅናሽ ዋጋ እስከ ከፍተኛ ዋጋ ቀጥታ ሻጮች ደውለው የሚሰጡን መረጃ ነው። እንግዲህ ሳዳም ቲዩብ አዲስ ከሆናችሁ የቤት አፓርትመንት የሪስቴት በአዲስ አበባና አዲስ አበባ ዙሪያ በዋና ዋና የክልል ከተሞችና የዞን ከተሞች ላይ እየሰራን የምንገኘው እንዲሰራላችሁ የምትፈልጉት ሀገር ላይ በቀጣይ ኮመንት ጻፉልኝ። ከ500 በላይ እየሰራናቸው መረጃዎች አሉ። እነዛን መለስ ብላችሁ ተመልከቱ። በተለያየ ከአዲስ አበባ ውጭ ማለት ነው አፓርትመንት ሪስቴትን ጨምሮ በጣም ብዙ መረጃዎች አሉ። እነሱን መለስ ብላችሁ እንድትመለከቱ ነው የምመክራችሁ ማለት ነው። ቀጣዩ መረጃችን የሚሆነው ኮድ A36 ነው። የቃሊቲው ዓለም ባንክ ያለ ነው። በካርታ 160 ካሬ ሜትር ላይ ያረፈ ነው። በካርታ 160 ካሬ ሜትር ላይ ነው። በይዞታ 185 ካሬ ሜትር ላይ ነው። ዓለም ባንክ የቃሊቲው ወረዳ 2 ላይ ያለ ነው። ዋጋ 7 ሚሊዮን 500 ሺህ ብር ነው የሚባለው። 7 ሚሊዮን 500 ሺህ ብር እንግዲህ በክፍለ ሀገር ደረጃ የሚሸጥበትን ዋጋ ነው የጠራሁላችሁ ያለሁት። ሌሎች የተወንድሞች በጣም ብዙ አሉ፣ ተቸግረው ያሉ። በቅንነት ቪዲዮውን ሼር እንድታደርጉ ብቻ ነው መጋብዛችሁ ማለት ነው። ለእናንተ የሚጠይቀው በቀጣይ ጊዜ በቀጣይ መረጃ እስከምንገናኘው፣ ሰላም አለይኩም ወራህመቱላሂ ወበረካቱሁ።